እሺ በለኝ እንዴ በለኝ እሺ እንዴት ወየ እንዴት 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 ወየ ለምታ እንቅጣም በቦክስ እንዴት እንዴት ስለምታናድሬ ነው ስለምታናድሬ እሺ ወታኛ ወታኛ እንዴት እንዴት ቅዱስ ገብርኤል ያቃጠለ እንዴት ወየ ለምታ እንዴት ሳንዘራው ያለን ታሰርኩ ታሰርኩ ወንድሙንም እህቶቹንም ለማጥፋት ነበር ምኞቴ አባቱንም ለማጥፋት ነበር ምኞቴ ታያስኩኝ ቅዱስ ገብርኤል ያሰረኝ እንዴት ይልግደላችሁ እንዴት ልትገድል አው አባቱንም ልገድል አው ወንድሙንም ልገድል እህቶቹንም ልገድል ምን ነው አው ልጁ ብቻኛ እንደሆነ ልጁ ብቻኛ እንደሆነ ልጁ ብቻኛ እንደሆነ አው እንዴት ጻጻትና እንዲሞት ነው እሱ ነው እሱ ስለሚጨነቅልኝ በቃ ተበህቶቹን ወንድሞቹን ካላለ በቃ ይጨነቅልኛል እሱን በጥንቀት አሳብጀ እንዲገለው ነው ምንድናችሁ ዛር ዛር አው የቤተሰብ ዛር አው አሁን ቀጥታ ወደ ፈውሱ አገልግሎት እንሄዳለን መድረኩን በክብር ለክቡር አባታችን ለቆሞስ አባ ሳሙኤል ተሰማ እሰጣለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተከበሩ መምህራችን መጋቤ ሃይማኖት ቀሲስ የማነ ብርሃን እንባቆም የዘህ ታላቅ ደብር አስተዳዳሪ የተከበሩ አባታችን መልአከ ምሕረት አባ ኃይለ ጊዮርጊስ በጠቅላይ ቤተ ክህነት አገልጋይ የተከበሩ መምህራችን መምህር የባቤ የዘህ ታላቅ መጋቤ ምስጢር መምህር የባቤ የዘህ ታላቅ ደብር ስብከተ ወንጌል ኃላፊ የተከበሩ መምህራችን መምህር የታገስ ሳይ የቆቃ ባህረ ገላ ደብረ ኃይል ቅዱስ ሚካኤል ስብከተ ወንጌል ኃላፊ አየንተ እግዚአብሔር ካህናት የቤተ መቅደሱ አገልጋይ የቢሮ ሰራተኞችም ሁሉ በየክብራቸው አባቶቻችን እናቶቻችን ወንድሞቻችን እህቶቻችን በዚህ በተቀደሰ ስፍራ የሰበሰባችሁ በክርስቲያን ሁሉ እንደምን ዋላችሁ እንደምን አረፈዳችሁ የአምላካችን የሉል እግዚአብሔር ስም እየተመሰገነ ይሁን። እሺ ከዚህ በመቀጠል ያው ወደ ፈውሱ ነው የምንሄደው። እግዚአብሔር አምላክ ድንቅ ስራ እየሰራ ነው ያላችሁት። በዚህ ቦታ መቤታችን ድንቅ ስራ እየሰራች ራሷን በገሃድ እየመጣች ድውያን የምትፈውስበት አጋንንት የምትቀጠቀጥበት ከሰው ልጆች አርቃ ለሰው ልጆች ምህረትን ቸርነትን ነፃነትን የምትሰጥበት ቦታ ስለሆነ ሁላችንም ወደዚህ ወደ ተቀደሰ ስፍራ ስለመጣችሁ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ወደ ፈውሱ ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመተተ መንፈስ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በናዚቱ በጌታ በኢየሱስ ክርስቶስ ስም ወደዚህ ተመጣ ዘንድ አዝሃለሁ። በስላሴ ስም በድንግል ማርያም ስም በጌታ በኢየሱስ ክርስቶስ ስም በመድኃኔዓለም ስም በቅዱስ ዮሐንስ ስም በድንግል ማርያም ስም ወደዚህ ተመጣ ዘንድ አዝሃለሁ። መተት ከእናት ከአባት የተዋ ወደ ልጅ የተላለፋችሁ የአይነ ጥላ መንፈስ የዛር መንፈስ አይነ ጥላ ቡዳ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተይዛችኋል። መተት እሰራት አፈት አድንግል የተባልክ የቢሮ መተት የስራ መተት በመኪና ላይ የተመተት በቤት ውስጥ የተቀበርክ በምግብ በነጠላ በምግብ የገባ በልብስ የገባ በአይን የተነሳ ከአይን የምትነሳ መተት ቡዳ አይነ ጥላ ቡዳ ዛሩ ቃቢ አዳልሞቲ በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም እየተቃጠልክ ወደዚህ እየተገረምክ ወደዚህ ትወጣ ዘንድ በቅዱስ ሚካኤል ስም አዝዣለሁ። የሚስጥር መተት እሰራት አፍዛት አደንግዝ የተባልክ የቤተሰብ በቢሮ የገባ በትምህርት ቤት የአይምሮ መተት የትምህርት ቤት መተት የስራ መተት በስላሴ ስም በቅዱስ ሚካኤል ስም ዛር ውቃቢ አይነ ጥላ የዛር መንፈስ ዛር አዳን ሞቲ ወሰንጋላ አዳኝ ወርቁ ሻም በሶ አብዱልቃድር ንጉሳን መናፍስ አንተስ ናስ ና ና ምን ነው ነው እስኪ ወደስ ቦክስ ይዘዋል ነኝ የኛ ነው ቦክስ ነው
ቦክስ እንቅጠም እንቅጠም በቦክስ እንዴት እንዴት ስለምታናድደኝ ነው ስለምታናድደኝ እሺ ሙታኛ ሙታኝ ታሰርኩ ታሰርኩ ሙታኝ ታሰርኩ ይኸው ግንባሬ እንዴት እየተሽ እንዴት እየ በላ ወይ ሰዘነ ታሰርኩኝ እንዴት ታሰርኩ ቅዱስ ገብርኤል አሰረኝ ቅዱስ ገብርኤል አሰረኝ ቦክስ አሳየኝ እሺ እንዴ ነው እሺ በለኝ እንዴ በለኝ እሺ እንዴት ወየ እንዴት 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 ወየ ልምታ እንዴት እንዴት ቅዱስ ገብርኤል ያቃጠለ እንዴት ወየ ልምታ እንዴ ሳንዘራው ያለን ታሰርኩ ታሰርኩ አዎ ወንድሙንም እህቶቹንም ለማጥፋት ነበር ምኞቴ አባቱንም ለማጥፋት ነበር ምኞቴ ታያስኩኝ ቅዱስ ገብርኤል ያሰረኝ እንዴት ወየ ልግደላችሁ እንዴት ልትገድል አዎ አባቱንም ልገድል አዎ ወንድሙንም ልገድል እህቶቹንም ልገድል ምን ነው አዎ ልጁ ብቻኛ እንደሆነ ልጁ ብቻኛ እንደሆነ ልጁ ብቻኛ እንደሆነ አዎ እንዴት ጻጻትና እንደሞት ነው እሱ አዎ እሱ ስለሚጨነቅልኝ በቃ ታበህቶቹ ወንድሞቹ ካላሉ በቃ ይጨነቅልኛል እሱን በጭንቀት አሳብጄ እንዲገለው ነው ምንድናችሁ ምንድናችሁ ዛር ዛር አዎ የቤተሰብ ዛር አዎ ዛር ማለት እስከ 7 እስከ 100 ትውልድ ድረስ የሚሄድ ትውልድ ማለት ህፃናይን ትልቃይን ትንሻይን አምሮ የሚተላለፍ ማለት ዛር የተባለው ከዘር የሚተላለፍ ነው ስሙ ኡቃቢ ኡቃቢ ነው የሚባለው ኡቃቢ ዛር ኡቃቢ ይባላል ኡቃቢ ደግሞ ከግዝ ነው የወሰዱት አባቶቻችን አቃቤ ከሚለው ከግዝ ለምን ያው እችችን ካልያዙ ጠንቋዩ ጠንቋይ እኮ ጠንቅ ዝም ብሎ ጠንቁ ዋይ ከተባለ ጠንቅ የሚሰራ ዋይ ነው የሚሰራ ነው ማለት ነው ያንን እስከምን ከግዙ ወሰዱና ኡቃቢ ኡቃቢ የሚለው ቃል ኡቃቢ ነው ግን አቃቤ ከሚለው ነው የወሰዱት እነሱ ማለት ለምን ኡቃቢ ከተባለ ዞር አደረኩን አቃቢ አውደ ነገስት ላይ እናገኘዋለን ኡቃቢ አምላክ እያለ ይጠራዋል ኮከብ በሚቆጥሩበት ጊዜ ይሄን አለ ኡቃቢ አለብህ አዳልሞት የሚባል ኡቃቢ አለ ኮከብ ገውዝ እሳት ነው ጀዲ መሬት ነው ገውስ እሳት ነው ያንበሳ ነው እንደዛ እያሉ የበሬ ነው እያሉ በ12 ከፋፍለው አስቀምጠውታል ቀድሞ የነበሩ ደብተራዎች ማለት ነው እና በዛን ጊዜ እነኛ ኡቃቢ የተባለው ከመጽሐፍ ይህንንም ከመጽሐፍ ጋር ያያይዙታል ልክ ከቤተ መቅደስ ከመጽሐፍ ቅዱሳን ወሰድ ያደርጉና የመጽሐፍ አሁን ልክ እንደ ዘመኑ መናፍቃን ማለት ነው የዘመኑ መናፍቃን ምን ያደርጋል ገሃድ ሆኖ ስለማንቀበላቸው ስራቸው እንዲታወቅ ስለማይፈልጉ የእመቤታችን የድንግል ማርያምን ስዕል ፍለፊቱ ይስሉና መቼም ክርስቲያኖች እመቤታችን ስዕል ካለ ሁሉም ሰፍ ብለን ነው የምንገዛው እና እመቤታችን ማርያም አማላጅ ላይ የጌታዬ እናት የጌታዬ የኢየሱስ እናት ብለው ከፊት ቆንጆ አድርገው ያሳምሯትና እኛ ስናያት ስዕሏን እንጂ ከውስጥ ያለውን ስለማናነበው ስዕሉን በስደን በጉያችን በአንገታችን ላይ ና ግን ከውስጥ ያለው ደግሞ ኢየሱስ ክርስቶስ አማላጅ ነው ጌታ አማላጅ ነው ብለው ይወስዱታል ልክ እንደ አውደ ነገስቱ ማለት ከዛ የተነሳ ነው ስለዚህ ዛር የተባለው ዛር ኡቃቤ የተባለውም ከአቃቤ ጠባቂ መልአክ ከሚለው ይወሰዱት ነው ማለት ነው እነሱ ዛር ኡቃቤ ብለው አመጡት እነኛ ደግሞ አቃቤ ማለት ጠባቂ መልአክ ብለው በአባቶቻችን ሰየሙ አንተ ዛር ነህ አሁን ዛር ነህ አዎ ከየት ነው የመጣው ከስንት ትውልድ መጣ ከሶስት ትውልድ የመጣ ከሶስት አራተኛ ነኝ እኔ አራተኛ ነኝ አራተኛ ልጅ ነው ልጁ አዎ አራተኛ ልጅ አዎ ከልጅ ያልኩ የመጣ ከልጅ ልጅ አዎ ከእናት በኩል ነው ከአባት በአባት በኩል አዎ ገዳይ ነህ ገዳይ ነህ አልገልም አልገልም ትዕቢተኛ ነህ ማለት አዎ ትዕቢተኛ ትዕቢተኛ ፈረሰኛ ነኝ አዎ ትጋልባላችሁ አዎ አዎ ታስጋልበ ሰውየው ለቁጭ ብላችሁ ፈረስ ጋር የት ሀገር ነው ዛር ነው የት ሀገር ዛር ነው እስቴ አዎ ጎንደር አዎ ደቡብ ጎንደር አዎ አዎ የደቡብ ጎንደር ዛር ነው ማለት ነው አዎ አዎ እስቴ ሃይማኖታቸውን የጠበቁ ለሃይማኖታቸው የሚሞቱ ነው አሁን ሰሜን ጎንደር ላይ ለሃይማኖቱ የሚጋደል ሰሜኑ ለሃይማኖቱ የሚጋደል የሚሞት ማለት ነው በጣም ለሃይማኖታቸው ያላቸው ክብር በጣም ትልቅ ነው ስለዚህ አጋንንቱ ደግሞ እነሱ ላይ ይበረታል ጥብቅ ነው ልክ እንደ መሽገር ታቃላችሁ አይደል መሽገርም ማቃለ መሽገርም አማራው ላይ አብዛኛው ጥብቅ ይላል አጋንንቱ ራሱ ለምን
ስለ ድንግል ማርያምና ስለ ጌታችን ስለ ኢየሱስ ክርስቶስ ራሳቸው ስለ ሃይማኖታቸው ስለ ቅድስት ቤተክርስቲያን ራሳቸውን አንጋታቸው ለሰይፍ ስለሚሰጥ ልክ ከሰማይታቱ ከቅዱሳኑ ጋር እንደዚህ አይነት በመንገዳቸው አንድ ስለሆነ ሃይማኖታችን ስለሚያጠቁ እዛ ላይ እነሱ ላይ ጠብቅ ይለና ያው እንግዲህ የነሱን ባህሪ ይላመዳል ማለት ነው። የስቴ ሰው ነው የስቴ ልጅ ነው። ሃይማኖትስ እንዴት ነው? ሃይማኖት በጣም ጥብቅ ነው ያምንበታል። በጣም ጥብቅ ነው ያምንበታል። ያለቅሳል። እሺ ያለቅሳል። አዎ ሃይማኖት ነው። አዎ መልካም ለመስራት ነው የሚመኝ የሚመኝ። አዎ ስለዚህ እናንተ ለምን እሱን ያዛችሁት ካለ አዎ መልካም ስለሚመኝ ነው። ደማችን ቁርሳችን አስቀርቶብን ነው። ደማችን ቁርሳችን በአመት 3 ጊዜ 4 ጊዜ ምን ቋደሰውን አስቀረብን። ምንድነው መታመቁት ይያላባቱ እየተጣለ አባቱ ጋር ደምና ቁረምና አጽደክና መልኩስ ይያለ እያሰቃየና ሱለ ተሰቀለ አይደለ? አዎ እና ምን ይሻላል አሁን? አዎ እንግዲህ ማሩጅ ማሩጅ ምን ነው? አዎ ወዴት? አዎ ወደ አባቱ ነው። እንዴ አባቱ ጋር ለምን ታለ? ወደ ሲኦል ነው። አዎ ወደ አባቱ ነው መድ ሲኦል ነው ምትል? አባቱ ነው መድ። አይ ታዝ እስከ እንዴት? ኦሮ ወደ አባቱ ነው መድ። ወደ አባቱ ነው መድ። እንዴት አባቱ አምንበታል? ወደ አባቱ ነው መድ። ወደ አባቱ? አዎ እንግዲህ መሰረቱን ነው የሚያለው። አው ትልቅ ጎን ግንድ ወይም ደግሞ ሾላ ወይም ወርካ ካለች ቅርንጫፍ ሆኖ ቁጥራጩ ቅርንጫፉ ሲወርቅ ግንዱ ካልወቀደ ከንቱት ለምን ያቆጠቁጣል ማለት ነው። ስለዚህ አባትና አያት ንስሐ ካልገቡ የሚገብሩት ከሆነ ያው ልጁ ልቅ ነው አይንቀሳቀስም ማለት ነው። ልጁ ለቆ ይሄዳል እንጂ እኛ ወደ ሲኦል ብንለካው እንኳን ያው እንደ አብርሃምና እንደ አና አላዛር ማለት እንደ ነዌ እንደ አብርሃም እንደ አላዛር የዛን ታሪክ በመጽሐፍ ቅዱስ በሉቃስ 16 ላይ እናገኛለን። 16 ጀምሮ ስናነበው እናገኛለና ለምን በምድር ላይ ያለ ሁሉ መሰረቱ ካልተነቀለ እንዴት ተብሎ ያድጋል ማለት ቅርንጫፉ ያድጋል? ስለዚህ መሰረቱ መነቀል አለበት። አሁን ለልጁ ላይ ብንሸኘው ሲኦልም ቢገባ እንኳን ተመልሶ አባቱ ጋር ነው የሚሄደው ማለት ነው። ሲኦል ስለሚመቸው አባቱ ስለሚሰራ ያንን የግብር አባት ስለሆነ ቀጥታ ወደ ሲኦል ነው። አስንት ናችሁ? አንድ ነን። አንድ አንድ ብቻ። ማን ነው ስምክ? ስምህ ሻንቂት ነው። ሷሰላ ሻንቂት? አዎ አዎ ሻንቂት። አዎ ሻንቂት ነው። አዎ አዎ ሻንቂት ነው። አብዛኛው ትግሪያውን ያጠቃው ትግሪያውንና አማራውን ክልል ያጠቃው ሻንቂት አዳኝ ወርቁ ሸሃ አንበሶ የሚባሉ ዛሮች እነኚህ ሃጎስ የሚባሉ ዛሮች አማራው ላይ በጣም ራሄሎ ራሄሎ ወይም ደግሞ ተኮላሽ ኢያሱ የለችም ተኮላሽ የለችም አላቀተም ነው አጣቀተ። አዎ ተኮላሽ ኢያሱ ምትባል ዛር ማለት ወደዚህ ወደ ኦሮሚያው ክልል ደግሞ በነገባ ራሳ ሜቶ ኦፋ ቡቆ ኦፋ ጨፌ ምን ነው አያችሁት? ሰላም ያናድዴ ነው። ለምን ያናድዴ? ያለ ምን እንደዚህ መልካም ነገር ይሰራል? መልካም ነገር ለምን ይሰራል? እንዴት መልካም ነገር አይሰራም? ሰላም አንወድኛ መልካም ስራ አንወድምኛ። ለምን አንወድማ? ስራችን ምንድነው? ለህዝብ አስተምሯችን። መልካም ስራ አንወድም። ለምን አንወድም? ሰላምን ወሰላምን ጣላ በቃኛ በቃ ሲወል ዘለ መውረር ነው እንጂ ወደ ገነት ለማስገባት ጥሪ የለም። ምን አለበት ገነት ልትገቡ? ለምን እንዴ? ለምን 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 እንገባለን? ገነት አይሻላችሁ? አረ አይሻለንም። መቃጠል ነው እንጂ ክደነው አይደሰንም። ግደል ነው? አዎ ክደነው አለሱን። ክደነው አለሱን። ክዳችሁታ? አዎ ክዳችሁታ። ገነትን? አዎ ለምን ለምን እንዴ? ጋር ነው በቃ ካዳችሁት። አዎ ይመጫ አይመጫችሁ? አዎ ለምን ፈጠረ? ፈጠረ ያለ ለምን ፈጠረ? ሰውን ፈጠረ ያለ ለምን? ክፉ ስራ ቢያሰራ ለምን ወዶ ነበር? መልካም ስለሚያሰራ ቀጣላን። ክፉ ስራ ቢሰራ ተወዱት ነበር? አዎ እሱን ማን ወዶአለን? እሱን ማን ወዶአለ ነው? ስራችን ምንድነው? እኛ ማጋደል፣ ስሙት ማሰራት፣ ማመንዘር፣ መርሸት፣ መቅጠፍ፣ ሰው መግደል ነው የኛ ስራችን። ይሄ ነው ስራችሁ? አዎ ከቃየል የቃየል አምላክ ማለት ነው። የቃየል አምላክ ቃየልን ሲያሰራ ምን አለ? ወንድሙን እስከ መግደል ድረስ ሄደ። የቅናት መንፈስ ያድሮበት ምን አለ? ጥነፍስ እንደሚያጠፋ እሱም ሳይሆን ትውልዱን የቃየል ትውልድ ዛሬ በዓለም ላይ ብዙ ነፍሳትን አጥፍቶ የሚኖሩ በእንደዚህ አይነት ሰዎች ናቸው። ከቃየል የመጣ የዛር መንፈስ ወይም አጋንንት መንፈስ እርኩስ መንፈስ ያን አያይዞ ነው ማለት ነው። እና እናንተም አሁን እንደዛው ናችሁ? አሁን ልጁን ለቀቁታ? ልጁን ልቀቅ። ልጁን ማን ለቀቀው? አባቱ ግን እንዴት
ከወቶ ካደብን በቃ እንጣለዋለን እንገለዋለን እንገለው እንችላለን ለምን አዋቶ ደማችን አስቀርቶብና ቁርሳችን አስቀርቶብና እንዴ አባት ይየው ጋማ ይጠይቅ አባቱን ይጠይቅ ምን አገባ አይቻለም አባቱ ቤት ይያለ አይቻለም ለምን አራ ለምን እንዴ ደማችን ያዘጋጅልን ደማችን በጋችን ቡናችን ምናችን ምን አይነት በግ ነው ምትማ ምን አይነት በግ ነው ነጭ ነጭ በግ አዎ ሻንቄት ነሽ ነጭው እንዴ ሻንቄት እኮ ማለት ጥቁር ማለት ነው እንዴት ነጭ ትበል አረ ነጭ ነጭ ነው ምኖች ነጭ ነው ምኖች ተቃራኒ አዎ ተቃራኒ ነው አዎ አው ተቃራኒ ነው የቀኝ ተቃራኒ ግራ ስለሆነ የጽድቅ ተቃራኒ ደግሞ ሃጥ ሃጢያት ስለሆነ የጽድቅ ሥራ ተቃራኒ የሃጢያት ሥራ ነው የገነት ተቃራኒ ሲኦል ነው የመንግስተ ሰማያት ተቃራኒ ገሃነ በሳት ነው እንደዚህ ያለ ነው የሚሄደው ማለት የደግ ሰው ደግሞ ክፉ ነው ማለት ነው ስለዚህ እኛ የትኛውን እንደምንይዝ ግዚያችን አላሳጠረውም ያው እንግዲህ ግዚያችን ይመራናል የትኛው ወገን እንደሆነ በየትኛው መደብ እንደምንመደብ በየትኛው ሚዛን እንደምንመዘን እሱን መዳህን ያለም ነው የሚያቀው ሁላችንም ዛሬ በፈተና ውስጥ ያለን ትውልድ ስለሆነ ማለት ነው እና ተቃራኒው ነው የሚያስመለክተን ከመዘመሩ ጽፈራውን እግዚአብሔርን ከመመስገን ወደ እግዚአብሔር ከመሄድ ወደ ዝሙት ቤት ወደና ወደ መሸታ ቤት ከመሄድ ይሄንን ነው የሚያስወድደን አጋንንት ማለት ነውና እንደዚህ የሚያደርጉ ሰዎች ልቦና ይስጥልን ወነት ወደ ንሳ እንዲመለሱ ያደርገልን አሁን ወደ ሲኦል ግባ አንተ አዳባት ነው ምን ሄድያል ነው አይደለ እኔ በቃ ወደ ሲኦል አዝሃለሁ በሰላሴ አይቻለም እንዴ አይቻለም ወደ እኔ ልጅ ለቀ ወደ ሲኦል ግባ አይቻለም ልጅ ለቀ ወደ አባቱ እንደ ያለ ከቦቶ ከደ ግን አንለቀውም ምን ሰራላችሁ ቅድስት ድንግል ማርያምና መድኃኔዓለም ቅዱስ ገብርኤል አለ ከልጅ ጋራ ምን ለታ ያለና አንገለውም እናሳብደዋለን አሰቃይ ምን ስልጣን አለና ቅዱስ በቃ ልጅ ላይ እንኳን ልጅ በሚሰራው ዋህቱ በንብረቱ በገንዘቡ በጤናው በሰራው ላይ እንዳትነካ በጌታ በኢየሱስ ክርስቶስ ስም አስርያለሁ እሺ እሺ ልጅ ላይ እንዳደርሱ በቃ አንደርስም ከሞቶ ካደ ግን በቃ እንዳደርሱ ተባላችሁ ከዛ አንሰር በናዝሬት ከሞቶ ካደ እቤታችሁ ሄዶ ልጅ አዳምጡኝ እሺ አይቦክስል ትከተውኝ ኮና አሁንም ጭራሽ ከነጭራሹ ሄዶ አባቱን አስተምሮ አመልኩሶ እስከሚያደርግ ድረስ ምንም ወደ ልጅ ምንም እንዳትገቡ በጌታ በኢየሱስ ክርስቶስ አሰራችሁ አሰርኩሃ እንዴ ታሰራችሁ እኮ እንዴ አንተ ባልከው ነው ታሰር እንዴ ቃል እኮ ነው ያሰራችሁ ታሰር አባቱ በህይወት ያለ ድረስ እንዳይሄድ ለምን ከቦታው እንዳይሄድብን እንዴ አባቱን እናፍቃለን ደማችን ቁርሳችን ያዘጋጅ ይሄድ ደማችን ቁርሳችን ያዘጋጅ በግ ነጭ በገሱ ይሄድ አዎ ይሄድ አዎ ይሄድ ምን አይነት ነጭ በግ አዎ ኑጋችን ምናችን ሽምብራችን አዘጋጅ ይሄድ ኑክ አዎ ሽምብራ አዎ ምን አይነት አረቄ ምን አበሻረቄ ያበሻረቄ እንዴ እንዴት የማሻረቂ ነው ቁርሳችን ነው የኮሶ ነው የማር ነው ወይስ የማር አው በማር የታሸ አው ይመቻችኋል አው ንጉስ አው ንጉስ ይመቻናል በሽኳን ቁባኑ በሽኳን አው ፈንድሻ እሱ አይመቸንም ፈንድሻ ይመቻችኋል እሱ አይመቸም ለምን ነጭ ስለሆነ ነጭ ደግሞ የቤተክርስቲያን ቄጣ ቄጣ ብዙ ማመድ አትወዱ አው እና የትኛው ነው ተወዱ እኛ ንውክ ሽምብራ ነው ነው በጋችን ሽምብራ እኮ እንዴ ባታውያን እኮ ሱባ የሚዙበት እንዴት ተደጋችሁ ሰላም ይመለክልና ያመልኩበታ ቡናስ ቡና ምራ ዋናው ዋናው ስማ ነው ቡናው አዎ ዋናው ማምለኪያችን ነው ሱባ ምን ተብሎ ሲባረክ ቢባረክባ በስመ አብ ወቅዱስ አሐዱ አምላክ ተብሎ ቢጠጣስ ቡና አይሉበትማ አዎ ሰላም አይሉበት እውነቱ ነው ቡና ላይ በስመ አብ ወቅዱስ የሚል ሰው የለም ቡናንና አልጋ ላይ በስማም ምል ሰው አይኖርም ግልጹን ነው ምንናገረው ግልጹን ማለት ነው የምንተኛበትን አልጋ ላይ ባልና ሚስቶች እንኳን አንድ ላይ ሆነን ስንተኛ በስመ አብ ወቅዱስ አሐዱ አምላክ ይቺን አልጋ የአብርሃም የይስሐቅ ያዕቆብ አምላክ ወይ ይቺን አልጋችንን እንደ አብርሃምና እንደ ይስሐቅ እንደ ባረካ እናቶቻችንን እንደ ባረከ የተቀደሱ ቤተሰቦች እንደ ወለዱ ከዘራቸው እንደ ተባረከ ይሁን ብሎ አልጋው ላይ የሚተኛ የለም ማለት ነው። አልጋውና ቡና አይባረክም። ልክ እንደ ሲኦል ነው የሚታየን አልጋውንም ለመባረክ ቡናውንም ለመባረክ ማለት ነው። ግን አልጋውን ብንባርክ ባልጋችን ላይ እግዚአብሔር መንፈስ ቅዱስ ይከብራል ልክ እንደነ ደክሲዮስ እንደነ ቅዱስ ደክሲዮስና እንደ ሌሎችም አባቶች የተባረከ ወይም ነገስታትን መኳንንትን ጳጳሳትን እንደወለዱ እናቶች እንደነ አቡነ ገብረ መንፈስ ቅዱስ እና አባት እንደነ ቅድስት አቅሌሲያና እንደነ ቅዱስ ስምዖን እንደዛ የተባረከ ልጅ እንወልድ ነበር አልጋችን ስላማይባረክ
ዝም ብለን ብቻ በልተን ጠጥተን ረክተን ስለምንኖርበት የተባረከ ፍሬ አናገኝበትም ባልጋችን ላይ ማለት ነው። የተረገመ ነው ማለት ያ ልክ የይሁዳ አባትና እናት እንደተ ይሁዳን እንደነጸነሱት አልጋ ነው የሚሆነው ማለት ነው። አልጋችን ካልተባረከ ካልጸለይንበት ጸበል ካረጨነው በጸበል ቦታውን አልጋ መኝታዊቱን ካልባረክነው ያው እንደዛ አይነት ስራ ነው አይደለ? ቡናና አልጋ አይባረክም። አሃ አልጋ የሚዝሙት መስሪያ ስለሆነ አይባረክም። ለምን አይባረክም? አዎ የዝሙት እንዴ ቢባረክስ? አሃ ቢባረክም ማኛ እንደርስባቸው አንደርስባቸው። ቆይ አንድ ባልና ሚስት አልጋቸውን ባርከው ጸልየው ጸሎተ እግዝእትነ ማርያምን ጸልየው ድርሳነ ሚካኤልን ድርሳነ ገብርኤልን ጸልየው ወይም በስመ አብ ወወልድ ወመንፈስ አሐዱ አምላክ ይህ አልጋ የተባረከ ይሁን፣ አንሶላው የተቀደሰ ብልድርብሱ የተቀደሰ ይሁን፣ በስመ ስላሴ የተቀደሰ ይሁን ብለው ቢተኙስ? ቢተኙ ይችላሉ። ግን እኛ ደግሞ ስለምንቀና እንደዛ ስለሚሉ ስለማይኖድ ያው ትንሽ እንፈታተናቸዋለና ከልቦናቸው እንገባና ሽብር ሽብር እናደርጋቸዋለን። በቃ ተዝምሮ ይተኛሉ ወይ እናስነሳቸዋለን። ታስነሳ ታቃዣቸዋለን። አዎ ያንን የተጸለይበትን አልጋ ለብሰን ከተኛን ለምልክት እንደምን ሾልኮ ቢሆን ያቃዠናል። ሁለተኛ ዝች አልጋ ላይ እዚች አልጋ መኝታ ቤት ማጸሎታ እናደርግ እንደዚሁ እንደው በሰላም ብንተኛ ይሻላል ብለው ባለም ሚስትም በዛው ይቀጥሉበታል ማለት ነው። ሳይባረክ አልጋውም ሳይባረክ ሌላ ወደ ሌላ ነገር ውስጥ ይገባል ማለት ነው። ግን ቡናም እንደዛው ቡና ላይ በስመ አብ ወወልድ ወቅዱስ አሐዱ አምላክ ብለን ብንባርከው እኮ ይህን ያህል ኃጢአት አይደለም። ግን የሴጣኑ ምሱ ስለሆነ የዲያብሎስ መግቢያ ስለሆነ ያንን እንድንባርክ እንድንቀድሰው አድርገንም ምን ነው ትገላምጣላችሁ? መልካም ስራ ምድም እና ምን ይስሩ እነዚህ በቃ ዝሙት ምናምን ይስሩ ይስሩ። አዎ ለምን? አሀ መልካም ስራ ስለማመድ ወደ መጥፎ ነገር ይዱልን። እዚህ እኮ የተቀደሰ ስፍራ እኮ ነው የቆሙት። አዎ የቆምነው የተቀደሰ ቦታ ነው። እያለቀሰ እያነባ ነው የመጣ ልጁ። እያለቀሰ ከየት ነው አሁን የመጣው ልጁ? የት ነው? አዲስ አበባ ነው? አዲስ አበባ ነው። አዎ ወንድሙን አያለ ነው ዘት የመጣ ወንድሙን አመጣ። የት አለ ወንድሙ? አለ በዚህ ወበዛ እሱም ላይ ያላችሁ እሱም ላይ ያላችሁ ወንድሙም ላይ ያላችሁ ሆይ? አራ ወንድሙ ላይ ለጊዜ የለም። የላችሁ? አዎ የለም። አባቱ ላይ ብቻ ነው ያላችሁ? አባቱ ላይ ብቻ ነው ያለ። አንዲት ደግሞ አረመኔ እህት አለችው። አንዲት ደግሞ አረመኔ እህት አለችው። እንደዚህ አረመኔ እህት? አዎ ቁረቡ ጽደቁ ምትል ደግሞ አንዲት አረመኔ ያለው ወደ ማታ ተወልዶ ነው እንዲያረጉት ወደ ማታ ተወልዶ በቃ አሰቃዩን። ደማችን ቁርሳችን ለምንድን ነው እያሉ አሰቃዩን። ወደ ማታ ተወልደው ማለቱ ጊዜ ካለፈ በኋላ ነው። ዘመናችን ካለፈ በኋላ አያት ቅድመ አያት ካለቁ በኋላ ተወለዱ ማለት ነው። ወደ ማታ ተወልደው ካዲያ ምን ችግር አለ? ደማችን ቁርሳችን አስቀሩብን ሁለት አረመኔ። እግዚአብሔር ይስጣችሁ በላቸው። ኧረ ለምን እግዚአብሔር ይስጣችሁ? ኧረ ዲያብሎስ ይስጣችሁ ነው እንጂ እንዴ። እግዚአብሔር ይባርካችሁ በላቸው። ኧረ አልልም። ለምን ለምን? ድንግል ማርያም ተባርካችሁ። ኧረ አልልም። ለምን ደማችን ቁርሳችን አስቀርተውብን እኮ ደማችን ቁርሳችን አስቀርተውብን አላ። እሺ አሁን ትሄዳላችሁ ከልጁ ላይ አንድና አንድ ሻንቄትና አንድ ብቻ ሻንቄትና ማ አንድ ጫን በሶ በላ ጫን በሶ በላ ሻም ማን ጫን በሶ በላ ጫን በሶ በላ ወይ ኩል እሱም ዛር ነው። አዎ ዛር ነው። የዛሩ መብዛት የስማቸው መብዛት አይጣል እኮ ነው። እሺ ተንበርከኩ አሁን ትሄዳላችሁ አይደል? አዎ እንሄዳለን። በቃ ስንት ናችሁ ጠቅላላ? ሁለት አንድ ነን። ስማችን ነው እንጂ ስማችሁ ነው። ስማችሁ ስንት ነው? ስማችሁ ሁለት ነው። ግን አንድ ግን አንድ ነን። ስማችሁ በሁለቱም ብሔር ትጠቀማላችሁ። በሴቷም በወንዷም ጾታ ትጠቀማለህ። ሴቷ ላይ ስትሄድ ወንድ፣ ወንዱ ላይ ስትሄድ ሴት ትጠቀማላችሁ። በቃ እሺ ተሰብሰብ። እጃችሁን ወደላ በስላሴ ስም እጃችን አንሳ፣ እጅን አንሳ። የምትሄድ በስላሴ ስም እጅን አንሳ። በቅድስት ስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። በስላሴ ስም ሲኦል አስሬያቸዋል። ሰባት ጊዜ ጨዋቸው፣ ሰባት ጊዜ። እሺ ቆይ ቆይ ቆይ። እሺ አትጥፋ፣ አንተ አትጥፋ። እንዴት ነው? ማን ነህ? ገብረ ስላሴ። ሰላም ነው? እንዴት ነው? እግዚአብሔር ይመስገን። ገብረ ስላሴ ምን ነው? ደህና ነህ? ደህና ነህ? እንዴት ነው? ቤተሰቦች ናቸው? እስቴ ናቸው? እስቴ ናቸው? እንዴት ነው? ትቆጣችኋለህ እንዴ? ቁረቡ ምናምን ትላችኋለህ? አላ ቁረቡ ምናምን እላቸዋለሁ። አታምልኩ ምናምን ስለምላቸው። እሺ አባቴ ጋር ብዙ መንደስ መመረብ አትስማሙም? ከአባት ጋር ያው እንግዲህ አባት ሊያቆርብብኝ ነው እያለ ነው አሁን አንተን የሚፈታተን ተሸኝቶልሃል። እሺ ቀጥቅጠው በመቁጠሪያ በርታ። እሺ
እሺ በቀደም ያስረከብከው ነው ተፈውሳል አይደለ? ተፈውሶ ለቋል ለቆለታል መንፈሱ እስኪ አውጣ እያንዳንዱ እስኪ አውጣው ምንድነው ይሄ መንፈሱ ልብስ ላይ ተቀምጦ ነበር ያው ግድ ነው ለተተኪ ተውልድ ልጅ ላይ ካለው ቃቢው ልጅ ላይ ይወጣና ሴት ልጅ ቢኖራቸው ሴቷ ላይ ተለብሳለች ይሄን ልብስ ማለት ለምን ለዚህ ነው ጫሌን አውጡና ጣሉ ንስሐ ገቡ የምንለው ማለት ነው እሳቸው አሁን ባለቤታቸው አርፈዋል እነሱ ግን ልብሱን አከማይተው መንፈሱ ዝውስ ተቀምጧል ማለት ነው እሺ ታሪክ ነው ያው አለ ጀፈንጃሉ አለ መጠጫው አለ እንግዲህ ስኔው ሽቶ አለ ይሄ ሁሉ ስንት አመት ነው ከእሳቸው ካለፉ በዚህ ዓለም ካለፉ እናት ሁለት አመት አሁን ልጁ መንፈሱ ያው እናንተ ላይ ነበር ተሸኝቷል ወንድሜ ማለ እዚህ ወንድሜ ያለ የታችን ልጅ አለች የታችን ቤት የለች እሷም ልጅ ወልዳለች ዩኒቨርሲቲ ትማር ነበር ትምርቷም ስንክልክል ብሎ ወንድሜም ስራ ይሰራል ምንም አይሆንልንም አሁን ከትናንት ወዲያ ነው የሆኑ ልጆች እዚህ እና እስኪ እንሂድ ብሎ ይዘው ይመጡ እግዚአብሔር ይስጣቸው የዛሬ ሳምንት ነው የመጡት አርብ ደገምኩ ዛሬማ ይዤው እመጣለሁ ብዬ ይዤው መጣሁ ማለት ልጆቼ እዚህ ያሉ አሁን ተምረው ትምህርት ቤት ጋር ስለልታ አካባቢ ነው ከየት ነው ከዚህ ከኳስ ሜዳ ነው ከኳስ ሜዳ እሺ ከአዲስ ሚካኤል ኳስ ሜዳ እሺ ያው እንግዲህ ድንግል ማርያም ናት ይሄንን ሁሉ የምታወጣ ያው ኮተቱ ነው ይሄ ድፍንቅል ምናምን ነው ያው እንግዲህ ድፍንቅል አለ ድፍንቅል ድፍን አርጎ እንዲቀመጥ ማለት ነው ድፍንቅል አንዳንድ ጊዜ ድፍንቅል እንጠቀምበታለን ዛሩ ሲመጣ የሚጠጣበት አለ ቃጭል አለ እሺ ቃጭል ይሄ ያው ቃቢው አዳልሞቲና ወሰንጋላ ሲወጣ ሲቀርብ የሚጮህበው ማለት ነው እቺ ምልክት ናት ዛሩ ሲመጣ ከቸልከቸል እያረገ ነው ቃቢው የሚመጣው ማለት ነው የሚፈርዱበት አንዳንድ ባለ ቃቢዎችና ባለ ዛሮች እቺን ይያዙ ነው እና አዳልሞት የሚፈርዱበት ማለት ነው ያ ነው ያው እንግዲህ ይሄ እንደዚህ ያረገ የውቃቢው መውጫ በመጋረጃው ሲሆን መምጫና መሄጃው ይሄ ከቤተ ክርስቲያን ጋር ይቃረናል ለምን ልክ ቤተ ክርስቲያን ቃጭል እንዳለ ሁሉ እሱም ለካስ ቤተ ክርስቲያን የምትመጣው ቃጭል እዛ ሙቃቢ ጋር አለ ስለዚህ እሱ አምላክ ነው ብለው ስለም እንዲያመልኩት ነው እነዚህ ማሳሳቻ ዘዴዎች ናቸው የበግ ለምድ ለብሰው ይመጣሉ ጋር እንዳለ ጌታ በማቴዎስ ወንጌል በምዕራፍ 7 ላይ ማለት ነው ሽቶ ነው የሽቶ ማአት መቼም ያው እንግዲህ ይሄ ዛ መስቀል ማን ነው ጭራ አለ ጭራው ደግሞ ያው እንግዲህ ዛሩ ውቃቢው ሲፈርድ እንደዚህ ያለ የወዘወዘ የሚፈርድበት ወይ ደግሞ አመጭሳ ሲመጣ ይሄ በዚህ በጭራ ነው በጭራቱ ሽቶውን ይጠጣና በጭራ እንደዚህ ገረፍ ያደረገ መንፈሱን ለአመጭሳ ለሚመጣው ልጅ ለሚመረቀው ልጅ የሚያስገባበት ማለት ነው እሺ ይሄ ብዙ ቃለው ያው እንግዲህ የተለያየ ቆልፎች ይሄ እንኳን ዝም ብሎ ነው አይረባም ልብስ ነው ዋናው ታምር ነው ይሄ እንግዲህ ይሄኛው ያው ጫጩ ከለቻ ይባላል በእንትን አካባቢ ነው ጫጩ ከለቻ ሞራ ነው ሞራ ምን ነው አ ጫጩ ከለቻ ይባላል በኦሮምኛ አብዛኛው ሲዳ ወይም ደግሞ ሲዳ ይሉታል ሲዳ ወይም ጫጩ ከለቻ ይባላል ይሄን ይዞ አብዛኛው እንግዲህ ወደ ባሌ አካባቢ ብትሄዱ ታዩታላችሁ ማለት ነውና ይሄ ያምልኮ ነው እንደ ጌጥም ይጠቀሙበታል አንዳንድ ሰዎች እንደ ጌጥ የሚጠቀሙበታል ግን ይሄ ዋናው አምልኮ በዚህ የሚጠነቆልበት ጠንቋዩ በሞራ እየገለጸ የሚጠነቆልበት ውስጡ ሞራ ነው ካዲያ እንግዲህ ይሄን ያህል ኮተት ቤታችን አስቀምጠት እንዴት ልጅ ይወለዳል እንዴትስ ሆኖ ይፈጠራል ምናህስ ብራኬ ይገኛል ማለት ነው በሞራ በበሶ እየተበሰበሰ ውቃቢ የሚገበርበት ማለት ነው እና እግዚአብሔር ያው እንግዲህ ይሄንን ነጻቢ አባ ማለት እሺ ይሄንን ግን እኔ ራሴ ዛሬ ነው ያየሁት አይደለ እንደዚህ ሆኖ በጣም ጣላ ነበር እሺ ላቃጥለው ሁሉ አስቤ ነበር ግን ያው እናት ስለሆነች ወደ ላይ ማየት ስለከበደኝ እንጂ ባቃጥለው ሁሉ ደስ ይለኝ ነበር በወቅቱ ማለት ነው ያው እናቴ ደግሞ ስለሆነች በማባበል ይሆናል ብዬ ነበር ሳስብ የነበረው አሎንም አሁን ደግሞ ያለነው እኛ ነን እኛን ደግሞ ያው
እግዚአብሔር ፈቷቸዋል። ያው እንግዲህ ድንግል ማርያም ከዚህ መከራ ሁሉ አውጥታቸዋለች። ዛሬ እናንተ ነፃ የወጣችሁበት ቀን ስለሆነ ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ነፍሳትን ከሲኦል እንዳወጣ እናንተንም ከዚህ ሁሉ መከራ አውጥቷቸዋል። ድንግል ማርያምም ክብር ምስጋና ለድንግል ማርያም ልጅ ለመድኃኔዓለም ይሁን። እግዚአብሔር ይሄ በቃ እንግዲህ ለታሪክ ዝም ብሎ ወደዛ ማስቀመጥን ጨርቁን ማቃጠል ነው። ልጆቹ ይምጡ እንዴ እነዚህ አሁን አሉ። እሺ እሺ፣ ይምጡ ይምጡ፣ ልጆቹ ይምጡ። ነፃነት ከእንግዲህ ወዲያ ንስሐ ገብቶ ወደ ቅዱስ ቁርባን መመለስ ነው ዋናው። አሁን የዚህ ማሰሪያው ይህንን የምናሸንፍበት ንስሐ ገብተው ቅዱስ ቁርባንን መቀበል ነው እንጂ ያለ ቅዱስ ቁርባን ዝም ብለን ብንጥለው ያው ትውልዱ ያባክናል። ይህን ሲገበር የነበረ መንፈስ ቁጭ አይልም ማለት ነው። ለምን እንጀራ ይዘጋል፣ ትዳር ይዘጋል። ልጆች ላይ ቢወልዱ ማህፀን ላይ ተቀምጦ ልጅ እንዲወልዱ አይደረግም፣ አያደርግም። ስለዚህ ይህንን ሁሉ እንትን ካደረጋችሁ ንስሐ እየገባችሁ ከንስሐ አባታችሁ ጋር ቅዱስ ቁርባንን እየተቀበላ እየሰገዳችሁ ነፃነት እንድትሆኑ ማለት ነው። እሺ ጥሪ ሃይማኖት ሃይማኖት ነይ በለሽ ነይ። እሺ እግዚአብሔር ባርካችሁ፣ እግዚአብሔር ቀደሳችሁ። እሺ መርኩስ መንፈስ በዝር ትላይ ቁሳዊ አካል ላይ ያለ ርኩስ መንፈስ ዛር ቃቢ አይነጥላ መተት በጌታ በኢየሱስ ክርስቶስ ስም በዘራችሁ በትውልዳችሁ እንዳይደርስ በኢየሱስ ክርስቶስ ስም የታሰረ ይሁንና ወደስ ማነው ስም ክርስትና ስም ወልደ ሚካኤል። በወልደ ሚካኤል ላይ እንደዛ አይነት ከአያት ከቅድሚያት የመጣችሁ ርኩሳን መናፍስት ወደዚህ ልጅ ወደዚህ ብላቴና እንዳትተላለፍ፣ ከዘር ወደ ዘር እንዳትተላለፍ በጌታ በኢየሱስ ክርስቶስ ስም የታሰራችሁ ነው ክርስትና ስም። በፍቅርተ ማርያም ላይ ያላችሁ እርኩሳን መናፍስት ከእናት ከአባት ከቅድሚያት የመጣችሁ እርኩሳን መናፍስት በጌታ በኢየሱስ ክርስቶስ ስም ከዘሯ በልጆቿ በሀብቷ በንብረቷ በገንዘቧ በትዳሯ ላይ ምንም ስራ እንዳሰሩ በኢየሱስ ክርስቶስ ስም የታሰራችሁ ነው። ዛ እርኩስ መንፈስ መተት አይነ ጥላ ቡዳ ዛር ውቃቢ ከእናት ከአባት የመጣ እርኩስ መንፈስ ማን በሁለተ መድን ላይ ያላችሁ እርኩሳን መናፍስት ምንም ስራ እንዳሰሩ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም የታሰራችሁ ነው። በዚህ ህፃን ላይ በዚህ ብላቴና ላይ ምንም ከአያት ከቅድሚያት እስከ ቅድሚያት ያላችሁ እርኩሳን መናፍስት ምንም ስራ እንዳትሰሩ በስላሴ ስም ወደ ልጅ ትውልድ እንዳትተላለፉ በኢየሱስ ክርስቶስ ስም በድንግል ማርያም ስም የታሰራችሁ ነው። እግዚአብሔር ይሰርላችሁ። ና ወደዚህ ና። እየሰገደብን ይሰግድብን ነው ይሰግድብን ነው ይሰግድብን ነው። አሁን እየሰገደባችሁ ነበር ይሰግድብን ነው። በስርዓት አናግሩ፣ በስርዓት አናግሩ። እየሰገደባችሁ ነው። ና ወደ ደርስ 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 ባንድ ናውድክ አተም እንዴ ምን ነው ምን ነው አለ ምን ነው አለ ናውድስ እንዴ ወደቀ። እሺ ወድቆባችሁ አቅም የላችሁ ነው እየሰገደባችሁ ነበር። እየሰገደብ እየሰገደብ ተቃጠላችሁ። ተቃጠለ አቃጠለ ምንድን ነው አቃጠለ ምን አድርግ የተባልከው አፍዛ ደንግስ አፍዛ ደንግስ። ለምን ግደለው ግደለው ግደለው? እንዴት ግደለው? ቀና ነው ቀና ነው። ለምን ገደላችሁ? ለምን አነከው? ግደለው ነው የተባለው። እዚህ ጋር ምን ሃይማኖት ቀይራችሁ ግደሉ ነው የተባለው። ሃይማኖት ቀይራችሁ ግደሉ። ለምን? በቃ እንዴት ቤተሰብ እንዲጣላ ቤተሰብ እንዳይቀር ምን ልታረጉት ነበረ? ሃይማኖትን ቀይራችሁ ምን ልታረጉት? ለመግደል ሃይማኖቱን እንዴት ልቀይሩት? ምን ልታረጉት ነበር? ብነቃ ብንመቤት የማርኛ ያዘችው። ምን ልታረጉት ነበር? ያዘች ነው ለመግደል ለመግደል ነው። አይ ሃይማኖቱን የትኛውን ሃይማኖት ልትቀይሩ ነበር? የትኛውን ሃይማኖት የትኛው ስልከቱት ነበር? ወደ በየአዳራሹ የሚሰበከው በየአዳራሹ በየአዳራሹ ወይ መናፍቅ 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 ልታደርገው ነበር? ለምን? ቀናነ እንዲመቻችሁ ነው። እኛ ሳኒስ እሱ ትዳር ይዞ እኛ ትዳር አያዘ እኛ ብዙ ጊዜ ነው አዲስ አበባ ከመጣነ ምንም ሳኒስ እሱ ትዳሩን ያዘ ትዳር ይዞ ሲጎርነ በቃ ቀናነ በዚያ ነው ቀና ነው በዛ በትዳሩ ትዳር አለው። ለዚህ ነው የቀናችሁት? እናንተ ትዳራት ዝም እንደጋ አይ
አትመቸንም የታደች አትመቸንም ልጅቷ አለች ልጅቷ አዎ ምን ነው ልጅው ያሏት አልፈታ ብላ ለማፋታት ነበር ፍቺው አላ ለመግደል ፍቺው አላ አዎ ትላንት እኮ ደወለልህ ትላንትና ቀጨኔ ነው ደወለልህ ትላንትና ያንተን ስልክ በይዙ እየተከታተለ ይደውልልህ ይደውል ብዙ ቀን ስልክ አሰራለት ይያ ትላንትና ሰራለት እሺ አሁን ሰሞኑን ስራ ላይ አፈናቅለ ነው አፈናቅለሽት አዎ ለምን አይ እንዲሰራ አልፈልግም ምን ነበር የሚሰራው አይ በፊት ላይ ነጋዴ ነበር አሁን የጉልበት ስራ ነው የሚሰራው ነጋዴ ያለኛ ነጋዴ ነበር እየዞረ ነበር የሚሰራ አሁን በቃ አፈናቀላችሁት አፈናቀሉ ለምን አሁን ደሞ ጉልበት ስራ ሰራ ጉልበት ስራውን አባረ አስፈረ ነው ለምን በቃ ምን አረጋ ይሰራ አልፈልግም እንዲፋታ ነው የምፈልገው ምን ነው ከሚስቱ ጋር እንዲፋታ ያው ግን ቀጠቀጠ ምን ማለት ነው ለቀን ስራ የሚቀናል ማለት ነው ለቀን ስራ የሚቀናል ወንደን ስለገባ የሚቀኑበት ሰዎች ቀላል አይደለም መጠጥም ብትሸጥም ባለችው በጉልት በውታም ባለችው በእንጀራም በምትሸጠው አምባሻም በምትሸጠው ሻይም በምትሸጥ ላይ ቅናት አለ ማለት ነው። ኢትዮጵያውያን እንግዲህ እንደዚህ ነው ኑሯችን ማለት ነው። ለምን በትንሹም በትልቁም መቅናታችን ወደ ሴጣን ይከተናል ማለት ነው። የቅናት መንፈስ የሚባለው አብዛኛው የቅናት መንፈስ የሚባለው ከእንደዚህ አይነት ሲመጣ ነው ማለት ነው። በትንሹ ሰው ለመንፈሳዊ ነገር ይቀናል። ቤተክርስቲያን ለበሚሰራ ሰው እኔም ከእንደ ከሌ ቤተክርስቲያንን ብሰራ ምን አለበት ብለው ለመንፈሳዊ ስራ ይቀናል። ሰው ሌላ ትልቅ ነዳያንን የሚመግብ ለነዳያ ለተራበ የሚያበላ ለተጠማ የሚያጠጣ ለታረዘ ልብስ የሚያለብስ አባት እናት ለሞቱባቸው አባት የሚሆን እናት ላጣ ልጅ እናት ለሚሆን ይሄ መንፈሳዊ ቅናት ነው። እኔስ ምን አለ ቢኖረኝና አባት ለሌላቸው አባት በሆንኩኝ እናት ለሌላቸው እናት በሆንኩኝ ለተራቡ ባበላው ለተጠሙ ባጠጣው እንደ ከሌ ቤተክርስቲያንን ባሰራው አባቶች ጋር አንድ ሆኜ እኔስ ምን አለበት እግዚአብሔርን ባገለግል ብሎ መንፈሳዊ ቅናት ይሄ መንግስተ ሰማያትን ያወርሰናል ማለት ነው። ለክብር ያበቃናል። ለምን ወደ እግዚአብሔር ስለምንጠጋበት ግን አብዛኞቻችን የዲያብሎስ ልጆች ስለሆነ የርኩስ መንፈስ የመንፈሱ ተገዥ ስለሆነ በትንሹም ነገር ቀን ስራ ሲሚንቶ ተሸክሞ ድንጋይ ተሸክሞ ለሚውለው ይቀናበታል ማለት ነው። እስኪ አሁን ምን ብር የለው ምን የለው የለት ጉርሱ ለሚበላ ማለት ነው። በዚህቹ ባለችው አቅም እንኳን የገሩ የለት ጉርስ ለመብላት ብዙ ፈተና አለብን ማለት ነው። ያቺን 50 ብር 100 ብር 200 ብር ለማግኘት ስንት መከራ ላባችንን አንጠፍጥፈን እንቅፋት መጥቶን እሾክ ወቅቶን የምናመጣት እንጀራ እንዳንበላት ሴጣን ደግሞ እንደዚሁ ይቀናብናል ማለት ነው። ሰራተኛ ቀን ሰራተኛ ነው። አዎ አዎ ብዙ ቀን አፈናቀል ነው። ብዙ ቀን እየተመለሰ ይገባል። ብዙ ቀን ያፈናቀል ነው። እድሉን ነው ወሰዳችሁት? አዎ እድሉን ነው እየተጠቀምንበት። ጎጃም ደብረ ማርቆስ ነው የተሰራው። አሁን መልስ ስንት ናችሁ? 55 ሰይጣንና አጋንንት። አጋንንት ሰይጣንም አለ። 55 አጋንንትና ሰይጣን በቀናት የገባ ሸኘን። በቀናት የገባችሁ? አዎ በቀናት። ልጅቷ ላይ ያላችሁ አለ? አይነ ጥላ። ልጅቷ ላይ አይነ ጥላ። ባለቤቱ ላይ? አዎ። ሳዋ ሳብ እናምጣ። አንድ ላይ ትወጣላችሁ። እሺ ና ጥራ ጥራ እናሳ ጥራ ኑ ነይ በላ ነይ በላ። ማን ነው ስሙ? ስማማ ናች። የት አለች? የታለች? አ የታለች? የታለች? አ እሷም ያለችሁ አይነ ጥላ ታጣላላችሁ? አዎ ታጣላታላችሁ? አዎ። ለምን? እሷ ሙዚቃ እየሰማች ሙዚቃ አትስም እያለ ነው እሱ። አሃ ልጁ ሙዚቃ አትስም። እሷ ግን ሙዚቃ ትሰማለች። ይጸልያል፣ ይሰግዳል፣ ይቀጠቅጠናል። አንተን ያስተማርክ ይህን ሁላ በዩቱብ እየተከታተለ እንደዚህ ያደረገ እየቀጠቀጠን በግራ በቀኝ። አሁንማ ልንጋለጥ እኮ ትንሽ ነበር ቀረ። ቤት ላይ ልንነግረው ልንወጣ ነው ብለን ልንነግረው ነበር ተናግሩት ነበር። አሁን ሰሞኑን ስራ ከስራ ስናፈራቅለው አሁን መሄድ አለብኝ ብሎ አሰበ። በቃ ተነሳሳ። ትላንትና ደወለልህ? ቀጨኔ ነው የደወለ። ቀጨኔ መድኃኒያ ደወለ። እሺ ብዙ ጊዜ ደውል ነበረ። ምክንያቱም ይሄ መቀጥቀጥ ነው። አሁን ዋናው መቀጥቀጥ ነው። ከአባቶች ጋር ስንት ከመምጣታችሁ በፊት እናንተ እዛው አድክማችሁት
ጸልያችሁ ቀጥቀጣችሁ ቀጥቀጣችሁት በደንብ አድርጋችሁ ካበሰላችሁት እዚህ መጥቶ ቤተ ክርስቲያን አያደፍጥም ማለት ነው። ራሱ ይነግራችኋል፣ ምስጢሩን ራሱ ይነግራችኋል። የዛር መንፈስ፣ የውቃቢ መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ በእኔ ላይ ያላችሁ፣ በወንድሞቼ ላይ ያላችሁ፣ በቤተሰብ ላይ ያላችሁ፣ በእናት በአባቴ ላይ ያላችሁ እያላችሁ በጌታ በኢየሱስ ክርስቶስ ስም እቀጠቅጠሃለሁ፣ በድንግል ማርያም ስም እቀጠቅጠሃለሁ፣ ራስን አጋልጠ ብትሉት ቶሎ የመጋለጥ ባህሪው በቅርብ ይሆናል ማለት ነው። አለዛ ግን እኛ ካልጸለይን እንደው ዝም ብለን እዚህ ቤተክርስቲያን ብቻ መተን ቁጭ የምንል ከሆነ የዚችን የቤተ ክርስቲያን ከአባቶች የምትመጣዋን ቃል ብቻ እያየን ወይም ጸበሏን ወይም ፈውሷን አይተን ምኔ ከሆነ ያ ምህረታችንን እናዘገያለን ማለት ነው። መጀመሪያ እቤታችን ማብሰር ያስፈልገናል። እቤታችን መስገድ፣ መጸለይ፣ መንበርከክ፣ ያለውን በመቁጠሪያ መቀጥቀጥ። በዛን ጊዜ ምስጢሩ ይወና ምስጢሩን ይናገራል። የተደበቀው ምስጢር ሁሉ ይወጣል ማለት ነው። ልትነግሩት ነበር? አዎ አዎ። ምን ብላችሁ ልነግሩት ነበር? አይ እኔ መተት ነኝ፣ ልወጣ ነኝ ልለው ነበር። ሰሞኑን ሰሞኑን ታደሳችኋል ምናምን እያለ ስንታደስ ደግሞ አይጦች ይበዛሉ፣ ከቤት ውስጥ አይጦች ይበዛሉ። ምልክት ነው? አዎ የመታደሳችሁ ምልክት። አዎ ምልክት። ያው ሰሞኑን ታድሰዋል እያለ ነበረ። አይጦች ከቤት ላይ ሲበዙ ሰሞኑን ታድሰዋል እያለ እየተናገረ ነበረ። በዚያ በቃ በዛብን ስግደት መቀ እንደዚህ ያደረገ በእንተ ክርስትነ ማርያም ማረነ ክርስቶስ እንዴት አድርጎ ነው የሚቀጠቅጠ? እስኪ ያው ያን ትልቁ ይምጣ። አንተን ያስገዛው ይህን ይነቀል። ዞ ማረነ ክርስቶስ፣ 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 ዞ ማረነ ራሱ መንፈሱ ከእግራችሁ በታች ከተገዛላችሁ ራሱ መንፈሱ ይቀጠቅጣል ማለት ነው። ራሱን በራሱ ይገዛል ማለት ነው። ይቀጠቅጣል ነው እንጂ አሁን እሱ መንፈስ ነው፣ ልጁ አይደለም። እንደዚህ እያልን የሚቀጠቅጣችሁ እንዴ? እያልን የሚቀጠቅጣችሁ ዞ ማረነ ክርስቶስ፣ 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 ዞ ዮ ማርነ ክርስቶስ፣ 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 ዮ ማርነ ክርስቶስ በእንተ ክርስትነ ማርያም ማርነ ክርስቶስ። አርባ አንድ ጊዜ ነው፣ አርባ አንድ እየቆጠረ ነው። ለአሁን ክራላይሱ እግዚኦ ማና ክርስቶስ አንድ፣ እግዚኦ ማና ክርስቶስ ሁለት፣ እግዚኦ ማና ክርስቶስ ሶስት፣ እግዚኦ ማና ክርስቶስ አራት ከምንል ከመስቀሏ ጀምራችሁ ማለት ከመስቀሏ ጀምራችሁ እግዚኦ ማና ክርስቶስ፣ እግዚኦ ማና ክርስቶስ እያላችሁ ብትሄዱ ዞራችሁ መስቀሏ ጋር ስትሆን 41 ማለት ነው። 41 ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል በቀራኔው መስቀል ላይ አይሁዳውያን የገረፉበት ነው። ይገር 41 41 ሲሆን አንድ ይሞሉና ተሳስተናል እያሉ 41ን አንዳንድ እየቆጠሩ 6666 ጊዜ ገርፈውታል። 41ን አንድ እያሉ 41 ኦሪት ከ41 በኋላ አትግረፍ ስለምትል ሕጋቸው 41 ከገረፉት ዱላው ላይ ገባ ሆነ፣ እነሱ ላይ ረኩበት ሆነ። ለምን? ህጉ ያዛል። 41 ከጎረፋችሁ በኋላ ከ41 በኋላ አይገረፍም ስለሚል ማለት ነው። ከ41 በኋላ ግን እነሱ ምን ያደርጉ ነበር? 41 ሲሞላ 41ን አንድ እያሉ 42 አንድ አሁንም ደግሞ 41ን ደግሞ አንድ እያደረጉ ሁለት እያሉ እንደዛው እያደረጉ 6666 ጊዜ ገርፈውታል ማለት ነው። ስለዚህ ነው የጌታን ግርፋቱን እንድንቀበል እኛ ራሳችን በመቁጠሪያ ቀጥቅጡ። ራሳችሁን ሁለት ነገር ትጠቀሙበታለች ማለት ከመቁጠሪያው ሁለት ነገር ትጠቀማለች። አንደኛ የጌታችን የመድኃኔዓለም የኢየሱስ ክርስቶስን መከራውን ታስቡበታላችሁ፣ ግርፋቱን ታስቡበታላችሁ። ሁለተኛው ሴጣንን ትቀጠቅጡበታላችሁ ማለት ነው። ሰይጣንን ተቀጠቀጠ ስሙ ክራላይሶን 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 እያለን 41 ጊዜ በእንተ ማርያም ማና ክርስቶስ 41 ጊዜ በእንተ እግዚኦ ማና ክርስቶስ 41 ጊዜ ኦ አምላክ 41 ጊዜ ኦ ክርስቶስ 41 ጊዜ እያል በምንቆጥርበት ሰዓት የጌታችን ግርፋቱን መከራውን እናስብበታለን።
ስንገርፎ ደግሞ አንድም በላችን ላይ ያለውን የርኩሳን መናፍስ እንቀጣበታለን፣ መረጃ እንሰበስብበታለን ማለት ነው። እና የመቁጠሪያ ዋናው ጥቅሙ ይሄ ነው። የመቁጠሪያ ዋና ጥቅሙ ይሄ ነው። እንድንገለገልበት ያስፈልገናል። ብዙዎች እንግዲህ መቁጠሪያ አያስፈልግም ይላሉ። ብዙዎች መቁጠሪያ አያስፈልግም። መቁጠሪያ የሚያስፈልገው ቆብ ለጫነ መለኩሴ ብቻ ነው። ቆብ ለጫነ መለኩሴ ብቻ አይደለም። ምእመን ያልተማረ ማለት እኛን አስተምረው እነሱ ያልተማሩ አያቶቻችን፣ ቅድመ አያቶቻችን እኮ በእንተ ማርያም ማና ክርስቶስ እንኳን ቢያቅጣቸው በማርያም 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 እግዚኦ ማረን እግዚኦ ማረን እግዚኦ ማረን እያሉ ይማሩበት ነበረ ማለት ነው። ምእመናን ይህ ገጠር ያለው ገበሬ አካባቢ ያሉት እናቶቻችን መቁጠሪያውን ዝም ይተው ይዙት። እኛማ ስለተማርንበት በደንብ አድርገን እንቀጠቀጥበታለን ማለት ነው። ስለዚህ ነው መቁጠሪያ ቀጥቅጡ፣ በመቁጠሪያ ደብድቡ፣ ራሳችሁን ምልክት ታገኛላችሁ የምንለው እና አሁን ትሄዳለህ አትሄድም? ምን በቃን እኮ ቀጠቀጠን እንዴ? ምን እንፈልጋለን ከሱ ላይ? ነፍሱን ነበር እንፈልጋለን። ነፍሱን ነጣ ወጣ። ከአሁን በኋላ ምንም አንሰራም ከሱ ላይ። ምንም አናደርግ፣ መሄድ እንፈልጋለን። ሸኘን በስራ አሁን በሷ ከሱ አሳዋ ከልጅቷ ላይ አይነ ጥላውን ሳ አይነ ጥላውን አት አይነ ጥላ እሱ አይነ ጥላ አይነ ጥላ በጌታ በኢየሱስ ክርስቶስ ተቃጠል፣ በድንግል ማርያም ስም ተቃጠል፣ ቅዱስ ሚካኤል ያቃጥል። ተው ተው፣ ራሱ ጮኸ፣ ራሱ ጮኸ። አሁንማ ራሱ ጮኸ። አት አይነ ጥላ አይነ ጥላውን ፈስ አቤት አትን አይነ ጥላ አይነ ጥላ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ ቅዱስ ሚካኤል ያቃጥል። በኢየሱስ ክርስቶስ ስም ተቃጠል። ይሄው እራሷም ላይ አይነ ጥላ ማለት አለ ማለት ነው። ተቃጠል። አይነ ጥላ አይደል? አይነ ጥላ ነው። ምንድን ነው? አይነ ጥላ ነው። አይነ ጥላ ነው። አይነ ጥላ አይነ ጥላ ነው። እንዴት ነው? ታጣላችኋለህ? አጣላችኋለሁ። ታጣላለህ? ወንድ አይነ ጥላ ነው። ሴት ሴት አይነ ጥላ ሴት አይነ ጥላ ነሽ። ትቀኛለሽ? አዎ እቀናለሁ፣ እቀናለሁ። ለምን ትቀኛለሽ? በጣም ያስብላታል። ያስብላታል? አዎ ታምር ነው። ያስብላታል። ስለዚህ እቀናለሁ። እንደ ቢያስብላትስ? ይወዳታል። ይወዳታል? አዎ አዎ ይወዳታል። እና ቢወዳት ምን ችግር አለ? እሷ ስትገባ በቃ ከሰላየ ይዞ ወጥ ሰርቶ ምናምን ይጠብቃታል። እናደዳለሁ፣ አጣላቸዋለሁ። ስትገባ አጣላቸዋለሁ። ወጥ ሰርቶ ከሰላየ ይዞ ቡና ሁት ይጠብቃታል። የሴጣን ይሄን ያህል ነው እንግዲህ በፍቅር መሀል ያለ ማለት። ስለዚህ ከእንደነዚህ አይነት ሰዎች መማር ያለብን አብዛኛው በእንደዚህ ያለው ልጆች ላይ ያለን ወጣቶች፣ ባለትዳሮች ለምን እሷ እሳት ሆነች? ለምን እሱ እሳት ሆነ? አንዳችን መልካም ስንሆን ሁለተኛ ሁለታችን እንደ ሁለተኛዋ ደግሞ ባለቤት ሚስት ደህና መልካም ከሆነ ባል ደግሞ ቀየር ብሎ ከመጣ ይሄ ሰውዬ ችግር አለበት ብለን መጸለይ ነው እንጂ ዝም ብሎ እንደው ወደ ሌላ ነገር ስገብቶ እሷ እንደዚህ ሆና ነው እንዲህ ሆና ነው ማለት መጀመሪያ አጋንንቱን እናስበዋለን ማለት ነው። አጋንንቱን ማሰብ አለብን። ሴጣን በፍቅራችን መካከል ምንድን ነው ይሄ መልካም ስንሰራ ለምን ይቃወመናል ብለን መማር ያስፈልገናል። ትቀናለሽ? ትቀኛለሽ? እቀናለሁ። እንዴት ትቀኛለሽ? በቃ እሱ ጠዋት ተነስቶ ጸሎት ያደርጋል ምናምን፣ እኔ ደስ አይለኝ። ደስ አይለሽም? አንቺ በእሷ ላይ ቁጭ ብለሽ ትከለከያለሽ? ትቀኛለሽ? እቀናለሁ። ደስ አይለኝ። ደስ አይለሽም? ለምን ትወጂዋለሽ? አይ አልወደውም። አትወጂውም? እሷ ትወደዋለች። እሷ ትወደዋለች፣ አንቺ ግን አትወጂውም። ሴጣንን ካዲያ እንዴት ብሎ ሰው ይወደዋል? አሁን ሁለታችሁም ተዘጋጁ፣ ቶሎ አሁን ላይ ወጡና ሁለታችሁም ተዘጋጁ። ተዘጋጅ፣ አንተ ተዘጋጅ። አሁን ላይ ወጡ ካለን ጠቅላላ ስንት ናችሁ ነው ያልክ? ስንት ናችሁ? 55 አንተስ? አይነ ጥላ ስንት? አንድ አንድ አይነ ጥላ ቶሎ ሰብስብሽ ሰብስብ ቶሎ በል ቶሎ በል። በስላሴ ስም ሲኦል እንገባለን ሁለታችሁም አንድ ላይ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በድንግል ማርያም ስም ሁላችንም ሲኦል ታስረናል። ምንም ስራ አንሰራም። መተቱም
መተቱ አይነጥላውም አይነጥላውም ሲወል እንገባለን ወል እንገባለን ለዘላለም ላንመለስ በቅዱስ ሚካኤል ስም በድንግል ማርያም ስም ሲወል እንገባለን በናዝሬቱ በኢየሱስ ክርስቶስ ስም ላንመለስ ሲወል ታስረናል በቅዱስ ስላሴ ሲወል አስረናቸው ሰባት ጊዜ ጮኋችሁ ቶሎ በል ሁለታችሁ ቶሎ እስጢፋኖስ እንደምን እግዚአብሔር ይመስገን ደህና ነህ ምን ታየከው በጣም ደስ ብሎኛል በጣም ደስ ብሎኛል ደስ አለ ከባድ ነበር ከባድ ነበር በጣም ከባድ ነበር ከባድ ነበር በጣም ከባድ ነበር እንዴት ከሰሞን ከሥራ ወጣ አዎ ሥራ ላይ ወጣ ለምን እኔ ሥራ የለኝም በቃ ሥራ የለኝም በቃ ሥራ የለኝ አዎ ከባለቤት እንዴት ነው ትጣላላችሁ አዎ አንዴ ጸባዩ ነጫነጫታል በቃ እኔ ደግሞ እየነቀው በቃ አይዞሽ ለምን ነው እንደምትወኚ ወይ አኔ ጋር ስገጂ ወይ ጸልይ ምናምን ላታል ለምን ሰግዳለሁ አይወልኝ ምናምን ትላለች አንቺ ማነሽ ወለተ ማርያም እንዴት ነው ትወጂዋለሽ እሱም አዎ ትወጂዋለሽ ቀደም እኮ አልወደውም አልሽ አይ ወደዋለሁ ቀደም አልወደውም ብላ ነበር አይነ ጥላ ስላለኝ ያው ከሷም ተሸኝቷል ካንተም ተሸኝቶልሃል ማለት ነው ሁለታችሁም ተሸኝቶላችሁ እመብራን ፈውሳችኋለች እግዚአብሔር ይባርካችሁ ቅዱስ ዮሐንስ ፈውሳችኋል እመብራን ወላዲተ አምላክ እግዚአብሔር ፈውሳችሁ በርቱ እሺ በርቱ አተ መተት አይደለም ቆዳ መተት በኢየሱስ ክርስቶስ አቆም ምንም ስራ እንዳሰራ በኢየሱስ ክርስቶስ ስላሴ ስም በድንግል ማርያም ስም የታሰርኩ አተ ወድነ ምንድናችሁ ምንም ስራ እንዳሰሩ በኢየሱስ ክርስቶስ አስሬያችኋል እሺ በስላሴ አተ ትሄዳላችሁ የምሄድ ሄዳለሁ ሄዳለሁ ምንድነው አይነ ጥላ እሺ ሌላስ ወዳ ዘሃር ማርት ሌላ መታተ ጠንቋይ መተት እሺ ሌላስ በቃን ጠቅላላ ስንት ናቸው አምስት መተቱ ምን አርጋ ተብለን የተላከ ምን አርጋት ነው የተባለ የጎረቤት መተት ነው የዘመድ ስም እንዳጠራ የት ሀገር ነው አዳዲ ማርያም ነው ተመተተከው አዎ አዳዲ ማርያም ዛሬ ነው መጣችሁ አረ ቆይተናል እንዴ እጇን ለምን እንዴት አደርጋላችሁ ቁመጥመጥ እንድትል ሰውነቷ ሁሉ የሷ እንዳይሆን እንዲቆማመጥ ስንት ሺህ ብር ተመተታችሁ? 300 ሺህ ብር? 300 ብር ብቻ? 300 ብር? አዎ። ትንሽ ናት? አዎ። ነው ወደዚህ ስንት? አዎ። ትንሽ ብር ነው? አዎ
አሁን ተለቅ ስን ተክላላ ስንት ናችሁ? እኛ ዘሃር ቁጥርና ንገረኝ። አምስት ናችሁ? አምስታችሁም ትሄዳላችሁ? አምስት ነን። አሁንማ ተቃጥለናል እኮ። ትሄዳለች ስንት ታረጋችን? ድንግል ማርያም ቅዱስ ሚካኤል አቃጠለ እኮ። ተቃጠን በርከክ በርከክ በስላሴ ስም ሲኦል እንገባለን። አረ እንገባለን። በመድኃኒዓለም ስም ሲኦል እንገባለን። በድንግል ማርያም ስም ሲኦል እንገባለን። በኪዳነ ምሕረት ስም እናብቃት እኮ ነበር። በኪዳነ ምሕረት ስም ሲኦል ታስረናል። ላንመለስ በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። በድንግል ማርያም ስም ሲኦል አስረናል። ሰባት ጊዜ ጮኻችሁ ቶሎ በል። አምስታችሁ ቶሎ በል ቶሎ በል። የመጨረሻ በሰባተኛው ሲኦል አስረናል። እግዚአብሔር ይገስ ዘበል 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 እኔ መተት ነኝ የአይምሮ መተት ነኝ። እንዴት ማነሽ? አይዞሽ ምነው? አይዞሽ ማነሽ? ሙሉነህ ክርስትና ስም ወለተ ገብርኤል። እንግዲህ ያው ሄዶልሻል፣ አምስት መተቶች ሄዶልሻል። አይዞሽ በርቺ፣ አይዞሽ እግዚአብሔርን አመስግኝ። እግዚአብሔር ይመስገን። አታ ያይመረው ምን ነው? ሁለት አመት ከተቀመጥ። አዎ ምን ሰራተኛ? አዎ መድኃኒዓለም ያቃጠለኝ ነበርኩኝ። መድኃኒዓለም ሁለት አመት እኮ ምንድነ ምት መተት። ለምን ሰለምካት? አይምሮ እንዴት ሰለም? አይምሮ መተት ከቤተሰቡ አይምሮዋን ተወራርጌ የቤተሰቧን ማጣላት ብቻ ባሏን በጥርሷ በገጀራ ብላ ለማውጣት ብቻ ፍዝቅስ ለማድረግ ብቻ ልጆቿን በመጭድም ቢሆን ያገኘው እኮ ተዘጋጃ እኮ ተዘጋጅ። እሺ እምትሄድ ብቻ ነው ፈልግ ነው እምትሄድ አንተ እምትሄድ እዛው ባለበት ነፍሰ ጡር ናት። ና ወደዚህ ና ወጣ ናዝጋ ቁጭ ብለህ በስርዓቱ ትሸኛ ነው። እሺ እጅን አንሳ። የምትሄድ እጅ ነው። በስላሴ ስም ሲኦል እንገባለን። ሲኦል ታስረናል። በመድኃኒዓለም ስም ሲኦል ታስረናል። በድንግል ማርያም ስም ሲኦል ታስረናል። ለዘላለም ያንመለስ በሀብታቸው በንብረታቸው ላንገባ ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስረናል። ሰባት ጊዜ ጮኋችሁ ቶሎ በል። ሰባት ጊዜ ጮኋ ቶሎ በል። ጥረክ ቶሎ በፎጣ አንሳ አትትፋዝ ቶሎ በደንብ ጥረክ። ተነስ የምን መጮህ ነው? እዚህ መጥፋት አይደለም። እሺ እንዳትፈ። እሺ ማነሽ? ተነስ በቃ ለቀቆት እኮ ነው። ይፈታል። በቃ ወጣ በለው ወደዚህ
አታ ምንድን ነው ናስክ ወይ አታ አታ ተበል ተበል ኖ ኖጅ ምን ነው ምን ነው ምን ነው መጥቶ ምን አርገ ተብለ ልጁ ብር እንዳይጠራቀምለት ልጁ ብር እንዳይጠራቀምለት ጓደኞቹ እንዳይጨምር ከጓደኞቹ አባቱ ጋር ፒስ እንዳይሆን ከእናት ከአባቱ ጋር እንዳይስማማ ሌላስ የት ሀገር ነው ወሎ ወሎ ነው ከዛ ከወሎ ነው ያወጣችሁት ወሎ አሰጣችሁ አጣርታችሁ ነው አጣለው በሰላም ነው የመጣው እሺ ልጁ በሰላም እዚህ ነው የተመተተበት ነው አገር ቤት እዚህ ከመጣ ነው የተመተተበት አገር ቤት ነው የተመተተው አገር ቤት ነው እዚህ ከመጣ በኋላ የተመተተው ምን አደረጋችሁት ካዲያ የሰው መውደድ ያለው በራሱ እና ቤተሰቦች ምንም ካንታችሁ ነው ካንታችሁ ነው ካንታችሁ ነው ስንት ናችሁ ሰባት ሰባት መተት በስላሴ ስም ተንበርክኩ አትሄዳላችሁ ተሎ በስላሴ ስም ሁለተኛ በደረሰበት አንደርስም ሁለተኛው ደረሰበት አንደርስም በሄደበት አንሄድም በሄደበት አንሄድም ሰባታችንም ሰባታችንም በመድኃኔዓለም ስም በመድኃኔዓለም ስም ሲኦል ታስረናል ሲኦል ታስረናል በሀብቱም በሀብቱም በጤናውም በጤናውም በንብረቱም በንብረቱም በገንዘቡም በገንዘቡም ላንገባ ላንገባ ለዘላለም ለዘላለም በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል በናዝሬቱ በኢየሱስ ክርስቶስ ሲኦል አስረናል ሰባት ጊዜ ጮኸት ቶሎ ቶሎ ነቃ በለው አተ የት ነበር? እኔ እንጃ። እኔ እንጃ። ምን ነው? ብዥ ያለበት? አዎ። ከየት ነበር የመጣከ? እቱ እዚህ ጸበላለች ተብላ። አሁን እቴን ጸበላሳ ነው። ቆይ ያለች ስራ ተደውሎለ ለሄድ ለአምስት ደቂቃ ሰነ። እዚህ የመጣው? ለአምስት ደቂቃ ብለህ? የት ናት እህት? እዚህ አለች። የት አለች? የስጋ እንዳለች አታውቀው? እህቱ ወይነሽ ያለሽ እህት አለሽ? እህቱ ማን ነው ስሟ? ፍርቅነሽ። ፍርቅ? ወንድምም አለው ፍቅሬ። ወንድምም አለክ? የት አለ? እዚህ ነው መጠራው። እስኪ ፍቅሬ ፍቅሬ ተደብቆ እንዳይሆን። ኧረ አልተደበቀም። እህቱ እየመጣሽ ነው። እህቴ እህቴ ናት። እህቴ ናት። እህቴ ናት። የት አለች? የት አለች? ታዲቻ ደሪ አሳና ስትመጣ የት ነበር? እኔ እንጃ የት እንደነበር አታውቀው? አዎ ሳታ አዎ ማስክ ይጋታ ምን ነው ታለቅሻለሽ ነው? ነይ ወደዚህ። እህቱ ነሽ? ለምን ታለቅሻለሽ? አይ ምንም፣ እኔ አልመጣ ብለውኝ አንደኛው አንዱ ወንድሜን በጣም ያማል። እኔ እንደውም እሱን አላሰብኩትምና አይኑን ያማል፣ ሰውነቱን የቆራጣጥማልና ያኛው እንድመጣ ነበረ። እኔ አሞኛል ኑ ብዬ እናንተ እንድትመጡ ስለማቅ አስጠራዋቸው። እሱኙ ስልክ ላውራ ብሎ ተደበቀብኝ። እኔ ይሁን አላውቅም። እሱ ነው ይችላል። ያኛው ተደበቀ። ምን ነው አለ? አሁንም ያደፈትክና? አዎ ያደፈትክ። ለምን አደፈትክ? ማን ነው ሄደው? አሁን ወንድሙ ሄዷል። አይ ወንድሙ ሄዷል ወደ ቤቱ። ስልክ ላውራ እያለ እህቱ ይች ሰይጣን ናት። እህቱ ይዘው ነው እኮ ይዘው ስልክ ላውራ። አይ ቆይ የሄደው አሁን የሄደው አጋንንት ማን ነው? አንተ የተደበቀው ማን ነው? የሄደው ማን ነው? አንድ ነው። አንድ ነን። ያረከባቸው የገዛ የተሰራቸው አንድ ነው። ስም እንዳጠራ። ስለዚህ ሄደው ወንድሟ? አዎ ሄዷል። አዎ የሱማ እየተደሰተ ሄዷል። እየተደሰተ ሄደ። ስለዚህ እሷም ላይ ያላችሁ ልጅቷ ላይ
ልጅቷ ላይ ያላችሁ? አልጅቱ ላይ የለም። ወንድሙ የውና ሁለት ወንድሞች ላይ ነው ያላችሁ? አዎ ወንድሙና እኔ። እሱ ላይ ነው ያላችሁ? አዎ። ማን ነው ወንድሙ ላይ ያለው? ማን ነው? ቡዳ አይነጥላ ትምህርት ቤት ጎበዝ ተማሪ ነበረ ወንድሙ። እናት አባቱም ይወዱ ነበር። ወንድሙ በትል የዘሉ ነበር። ስለዚህ አሁን ይዛችሁ ተወጣችሁ? አልጋ ትምህርቱንም ተመተተበት። አሁን እዚህ አምልጦ ነው ሄደው? አምልጧል። ሄዷል? አዎ። የት ሰው? አርብ ግን እመጣለሁ ብሏል። የራስ መንፈስ አሃ፣ መንፈስ ነው ይዞት ወይ? ቁን መንፈስ ይዞት ወጥቶ ነው ማለት እንዳይጋለጥ። እሺ፣ አብራችሁ ትሸኛላችሁ እንግዲህ። እሺ፣ ይዛችሁት ነው? ይዛችሁት ነው? አርብ ይዛችሁት ነው? እናንተ አሁን ምንድን ነው መተቱ ነክ? ቡዳውን? አሃ፣ መተቱ ሄዷል። መተቱ ሄዷል። ቡዳውን ያለሽው አሁን? ቡዳውን በቃ አርብ ይዛ ከወንድሙ ጋር ትሸኛለሽ። እሺ፣ አርብ ትሸኛ። ምንም ስራ እንዳሰር በኢየሱስ ክርስቶስ ስም አስሬያቸዋለሁ። እሺ፣ ምን ነው ና? ስራ ተያዝ። ምን ነው ትሄዳላችሁ? ትሄዳላችሁ? አይ ምንድነ መተት ነ እና ና በስራት አውራ በስራት አውራ። መረረኝ በቃ መረራችኋል። በቃ ከመረረ መሄድ ከመረረክ መሄድ ነው። እሺ መረ ትሄዳለህ። አንተ ምንድን ናችሁ? ና ተነስ። ምንድና? የምን መተት ነው? የሚስጥር መተት። የሚስጥር ስም እንዳጠራ። እሺ እሺ፣ የሚስጥር መተት ነህ። ምን አድርገው ነው ተባልከው? አገሩ እንዳይቀመጥ ሰርቶ እንዳይበላ ታገሩ ለማሳደር ተፈለኩ። የት ነው አገሩ? ሳይት። አማራ ሳይት ወሎ። ከዛ ነው የተመተትከው? በአዲስ መቃብር አፈር ቦታውን ቤቱን ረጭቸዋል። በአዲስ መቃብር አፈር ሬሳ እንዲሆን ነው ሰርቶ እንዳይበላ። እሺ ሀገሩ እንዳይቀመጥ ልቡ እንዲደክም ነው እናረግ። ባለላ በኋላ ባላደረ መቃብር የተደገመው ብን ብሎ ነው ብን ብሎ እንዲሄን ነው። መቃብር አፈርም እንግዲህ ያው ነው። የመቃብር አፈር ሬሳ እንዲሆኑ ከስር ሬሳ ነው፣ ከላይም ደግሞ አፈር ነው። አንድ ላይ ሬሳ ያው ሬሳ እንዲሆን ማለት ነው። ሰው ካልበላ ካልጠጣ ለቤተሰቡ ካልኖረ ሰርቶ ካልኖረ ያው ሬሳ ነው ማለት ነው። የቁም ሬሳ ህይወት ሳይለየው ዝም ብሎ የቁም ሬሳ ሆኗል ማለት ነው። እና የመቃብር አፈር ደግሞ በዛ እንደዛ አይነት ይጠቀሙበታል። አስማተኞችና ጠንቋዎቹ እንደዚህ ነው የሚጠቀሙበት። የዕለት መቃብር ያላደረ መቃብር ማለት ነው። በዛ ላይ የተጠቀማችሁት በዕለት መቃብር? አዎ። ምን እግሩ ረግጦት ነው ወይስ ሳይረግጠው? የእግሩን ኮቴ ወስዳችኋል? አዎ። የእግሩንም ኮቴ? አዎ። በኮቴ በጫማ ሶልና በኮቴ የረገጥነው ወይም ደግሞ የረገጥነው አፈር ለጠንቋዮች ያገለግላቸዋል ማለት ለአስማተኞች። ለምን በዛ ላይ ነው የሚደግሙት? አብና አንከርት የሚባል መተት ደግሞ በዛ ነው የሚሰራው። በኮቴ በረገጥ ነው ምድር ማለት ነው። በአፈሩ ይነሳና በዛ ላይ ልክ እንደ ተመልሰን ወደ አገራችን ሰርተን አድገን እንዳንገባ ማለት ነው። ተለውጠን እንዳንገባ ወደ ሀገር ቤት እንዳይመለሱ በዛው ተንከራተው ከቤት ከቤተሰብ ከእናት ከአባት ተለይተው እንደዙ እንደ ባይተዋር ሆነው ዘመድ ሳይጠይቁ ወደ ከዘመድ ጋር ሳይቀላቀሉ ወደዛው አፈር እንዲሆኑ ማለት ነው። ባሉበት ቦታ እንዲሞቱና አፈር እንዲሆኑ እንደዚህ አይነት ነው አስማት የሚሰራባት ማለት ነው። እና እግዚአብሔር ከእንደዚህ አይነት ይሰውራል። አንከራተትከው? ስድስት ዓመት ሙሉ አንከራተት ነው አንከራተት ነው። ዛሬ የለም አለ። ዛር አለ። ዛር አለ። አሁን ስትፎክር የነበረው አንተ ዛሩ ነህ። ዛሩ ነህ ስትፎክር የነበረው። እስኪ ዛሩ ስትፎክር ነው። ማን አዳልሞቴ? ማን አዳልሞቴ? ሻንጌት ሻንጌት ሻንጌት። በድምፁ ገብተን በድምፁ ሲዘፍን ሲያቅራራት ሲዘፍናት ሲያቅራራ፣ እስኪ ያቀራሩልኝ። ሻንጌት ነሽ? ሻንጌት ነሽ የምታቀራሬ ወይስ ማን አዳልሞቴ? እስኪ ያቀራራ። ወራ እነዛ የገባችሁት በድምፁ እንደዚህ
በዛ ድምጹ ሲዘፈን ሲዘፈን ሲያቀራራ ነው የገባችሁበት? ሻንቂትስ ሻንቂትም እንደዚህ ነው። አይና ጥላ አብራ ያደገ አብራ ይጥላ አብራ ያደገ ስንት ናችሁ ጠቅላላ? ጠቅላላስ ቡዳ ዛር ቡዳ መተት ያሙ ዛር ቡዳ መተት ነው። ጠቅላላ ስንት ናችሁ? አምስት ነው። አምስት በስላሴ ስም አስሪያችኋለሁ። ቶሎ ተንበርከኩ፣ ትሄዳላችሁ። አምስታችሁም ተዘጋጅ